አንቺን በማግኘት ነው አባባትሽ አይደለም ባክህ ነው ባክሽ አዳምና ገድሉ እንደዚህ አይጥና ድመት ሆኖ በኩርፍ ያመኝታ ቤታቸውን ዘግተው ያያ አንተ ትቀልዳል ጣፋጭ ይሞድሽን ያክል እንዳልጠላሽ እንደዚህ አትበይ ጣሴ ይሙት እቀየምሻል ቆይ የተናገርሽው ውሸት ነው ይያልከኝ እንዴ አይጥና ድመት የሆኑት ሁለቱ ይሻላሉ እኔ ያለው አይደል እንዴ ድመቱን ሳገኝ ድመት አይጡን ሳገኝ አይጥ ይሁን ከሁለት ያጣሁኝ የቀረውት እሻው ለምን አናስታርቃቸው ጣፋጭ ሰላም ለማውረድ ያልሞከርኩት ሙከራ የለም የተረፈኝ ግን እኔ ላይ ማአት ማውረድ ነው ማአት ግን ቆይ የሚያጣላቸው ምንድነው በሴት ይመስለኛል ምን ጣሴ ይሙት ይመስለኛል ነው ያልኩት እንዴ ይሄ ዋዛ ዲስኢንፎኖ በእናት በማን ነው የሚጣሉት ጣሴ ይሙት በቃ እነሱን ታያቸውና ስለ ሁለታችን እናወራ ስለ ሁለታችን ምን ጣሴ ተይ እንጂ ጣፋጭ ቁም ነገርን ቀልድ አታድርግብኝ ቆይ እኔን ብላ የምትመጣ ሴት አይተሽ ታውቂያለሽ አውነት ቺክ ምናምን ማምጣተታል ዋትስአፕ ምን ተፈጠረ ጣሴ ልቤ ላይ ነክሰሽበታል ጣፋጭ አፈቀርኩሽ ጣሴ ይሙት አፍቅሬሻለሁ ተወና ጣሴ እንደዚህ ኮስተር ያለ ጅንጀና ያስቀኛል ጣሴ ይሙት እየቀለድኩ አይደለም እኔም እየቀለድኩ አይደለም አለ አይደል አፈቅርሻለሁ በልቤ ላይ ነግሰሽበት ምናምን የሚሉ ጅንጀናዎች ድስም ብሎ ያስቆኛል ጣሴ ይሙት ጣፋጭ ልቤ ላይ ነግሰሽበት በእናት ጣሴ ተወኛ ተስቀኝ ለካስ ካሁን ፍቅሬን ስገልጽልሽ እንደ ቀልድ ነበር የምትረጂ በጣሴ ሞት ቆይ ልብ ላይ መንገስ ምንድነው በቃ ያስጠላሽ ልቤ ላይ ነግሰሻል ማለቴ ከሆነ አንጀቴ ላይ ተኝተሽበታል በሚል ቀይርልሽ ይችላል ቻን ያለው መጣሉ ይሄ ሌላ ጊዜ እንነጋገርበታለን አሁን ይልቅ አዳም እና ገድሉ እናስታርቃቸው ጣፋጭ በእኔ በጣሴ ላይ ጨከንሽብኝ ጣስ እያጨከንኩብህ ግን አሁን በቀድሜ ሁለቱን እናስማማቸው ካልሽሽ በመጀመሪያ ማጋር እንሂድ መጀመሪያ አዳም ጋር አስቸጋሪው አዳም ይመስለኛል ሁለቱም አስቸጋሪዎች ናቸው አልኩሽ እኮ ጣፋጭ እንቢ ካለም ይሙጥኛል አሁን ስለነሱ አታውቂም እና ነው ይሄን የርዕሰ መምህር አዳምን መኝታ ክፍል የምታንኳኳው ሰው ሆይ እባክ ራስህን ግለጽ ይሄን የርዕሰ መምህር አዳም በር የምናንኳኳው ጣሰውና ጣፋጭ ነን አዳም እኛ ነን ጣሰው አቤት ምን ፈለግሽ አንቺ ነው ጣፋጭ ምን ፈለግሽ ይልሻል ልናናገርህ ነው አዳም ምን ፈለግሽ ያልኩት ጣሳዋን ነው አንቺን ፈለግኩሽ ምን እኔ አዳምን አንቺ ርዕሰ መምህር አዳምን አንቺ የሳምሪን እጮኛ ታማኙን አዳም አንቺ ወይጭ በቃ ይቅርታ እንግባ አዳም ግቡ ግቡ ግን ላንቺ ብዬ ነው ጣፋጭ እሺ አዳም ቴንክ ዩ ፖ ይሄ ሁሉ የጻፍከው ምንድነው የቲያትር ወይም የፊልም ስክሪፕት መሆን አለበት አዎ የቲያትር ጽሑፍ ነው ጽሑፍ የሆነች ጣሳ ገጽ ባህሪ ያለች እሷን ትጫወታለች እንደውቺ ጣሳ ምን አይነት ጣሳ ትሆን አረ ታውቃታለህ ከላይም ከታችም ክፍት የሆነች የከሰል ምድጃ ሲያያዘች ምድጃ ላይ የምትደረገው አይነት እሷማ የምትደረገው እሳቱ በደንብ እንዲያያዝ ነው ልክናዳ እሺ በጣሴ ሞት በቃ እዚያችን ጣሳ ገጽባሪ ነው ወክለ የምትጫወተው ጣሴ ይሙት በጣም ቀላል ገጽባሪ ናት ከታችም ከላይም ክፍት የሆነች ጣሳ ክፍት ነች በጣም የነገር ምድጃ ላይ ቁጭ ብላ ነገሩን ማንተግተግ ማንቦግቦግ ማቀጣጠል ወዘተ አይነት ሚና ነው ያላት ወይ እናንተ አሬ እኮ ገናውን ነው ነገር የገባኝ ጣፋጭ ገናውን ነው እንዴ የገባሽ ታደስታስ የነገር ምድጃ አዳም እኮ ለእኔ ያለውን ፍቅር ለመግለጽ ያሽሙር ካዝናውን ከፍቶ ሲያርከፈክፍ ቢሆን የማይደክመው ነው ተውባክ ጣሴ ይሙት ስልህ ደግሞ ገጸ ባህሪዋ እንዴት ቀላል መሰለችሽ አዎ ህይወት ስለሆነ በቀላሉ ትጫወታታል ግን የነገር ምድጃ ላይ ቁጭ ብሎ ማንተክተክ ማንቦግቦግ ማቀጣጠል ወዘተ አይከብድም
አይከብደውም ጣፋጭ ምክንያቱም ጣሰው ራሱን ለመሆን ያልታደለ ሰው በመሆኑ እኮ ስማዳ ስትሳደብ ዝም ምን ከሳምሪም ከገርሉም ጋር ተጣልተ ሆድ ስለባሰ ስለምታሳዝነኝ አላሳዝንማ ሆድ አልባሰኝማ አልከፋኝማ ውስጤ በሰላም ተጥለቅልቋላ መቻል ምን ይከፋል ሆድ ከኤክስተርናል ሃርድ ዲስክ ይሰፋል ያሉ እንዴ አንተ አይባልም መቻል ምን ይከፋል ሆድ ከኤክስተርናል ሃርድ ዲስክ ይሰፋል አይባልም መቻል ምን ይከፋል ሆድ ካገር ይሰፋል ድርብ ቃላጋን ነው ይኖራል እንደዚያ ነው የሚባለው አዳም ለምን እንደመጣን እንኳን አልጠየከንም ኩዌስቸን ማርክ አለው እኔ ከእናንተ ጋር ሰው ቀላል ነጻነት ይስማኛል ነጻነት የሚለው ቃል በትምህርት ጠቅስ ውስጥ ነው አሃ ጣፋጭ ናጅሮ ለካ በነገር ሜንጧቸው አንጠልጥለውሻል በነገር ሜንጦ ጣሴ ይሙት አዳም እኮ ይሆንክ ያማርኛ ቋንቋ አርካይቭ ነገር ነው በቃ በቃ አርካይቭ የሚለው ቦልድ ነው በቃ አውጡ ውጡ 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 መኝታ ክፍሌ ድረስ መታችሁ እንጥላችሁ እስኪታይስ ገለፍጡብኝማ አልታገሳችሁ ውጡ አዳም ዴ ቆይ አንድ ጊዜ ምን ነግረህ ነገር አድምጠን ጣፋጭ ልቤ ክፉኛ ጠርጥሮሻል ላንቺ ያለኝ እምነት ተንጠፍጥፏል አሃ አጅሬው ዮንኪ አማርኛ ቋንቋ አርካይቭ ለማለት ነው ያመጠመጥከው አራዳም ንቀተዋት ዴቁልቁል ወርደ መልሳት ተስጣት በጣሴ ሞት ማን ነው ንቀየምተዋት ከታችም ከላይም ክፍት የሆነች የነገር ምድጃ ላይ ቁጭ የምትለውን ጣሳ ነው እኔ ግን ገንዘብ ቢኖረኝ የዋዛ የዝምበይ ሰዎች ታሪክ ፊልም አርጌ ሰራው ነበር የጋዶ ዓለም ሰው አይደለህም የምናባዊ ዓለም ፍጡር ነህ የደራሲያን ውልድ ነህ ወዘተ ልትይ ነው ጣሰውን አስከትልሽ የመጣሽው አዳሙት አይደለም ካመንከኝ በሳምሪ እህቴ ስም ልማልልህ አንተና ገሉን ለማስታረቅ ነው የመጣን እባካችሁ ትግስቴን አትፈታተኑት ሰው ከሆናችሁ እዘኑልኝ የምወዳት ፍቅሬን በነገር ተብትቦ ካጣላኝ ሰው ጋር ሰላም ፍጠር አትበሉኝ ሰላምን ከማያውቅ ሰው ጋር ሰላም ፍጠር አትበሉኝ እሺ በቃ አትበሳጭ አዳም እሺ በቃ በቃ ተተናዋል አረ አዳም እንዴ ተው ተው ጣሰው ተው ከገሉ ጋር ሆነ ያጠቃይ መልሰ ታረቃት በለኝ አዳም ተው ግፍ ይሆንባል ተው አንተ ራስህ ተው በቃኝ በቃኝ አሁንስ ገሉን መታገስ አቃተኝ ፍቅሬን ከነጠቀኝ ብቸኝነቱ ከከተተኝ እንድደነዝዝ ካደረገኝ ሰው ጋር ታረቃት በሉኝ አትበሉኝ አትበሉኝ በእናት አዳም አታልቅስ እንዴ በቃ ሁለተኛ ስለገድሉ አላነሳብም በጣሴ ሞት አታልቅስ እንደ ከበደ ሚካኤል ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብዬ ታገዝኩ ያተረፍኩት ግን በተንኮል ገመድ መታነቅን ሆነ ጣፋጭ እንደዚህ አይነት በጆሮ የሚበላ የሚጠጣ የሚታኘክ ምርጥ ግጥም ላሰማ ለአዳምማ ጭብጨባ ዋክ ታክቶኛል ተወኝ በፈጠረ ከህይወት ይወጣል ይበጣስ የሞት አዳም ቤት በኩል ነው ያንተ ህይወት ውስጥ የገባሁት በጎሮ ብር ልበል እንዴት ታጣሰው ተወኝ ብያለሁ እኔ ተው እንዴ እንዴት እንደማከብር ያወራን እንደዚህ አትበለኝ እንጂ እንዴ ተው እንጂ ጣሰው እንደ ታናሽ ወንድሜ ስላቀረብኩ አጥቃኝ እንጂ እኔ ሆዴ ባሰኝ ሰው ነኝ እኔ ፍቅሬን በተንኮል ያጣው በናፍቆት ቢላ የምላጥ ሰው ነኝ እኔ በናፍቆት ቢላ ልላጥልህ አዳሚ ጣፋጭ እንዴ አንቺንማ ጨክኜ ለናፍቆት ቢላ አሳልፍ ያልሰጥሽ ውጡልኝ እባካችሁ ውጡልኝ በሬን ዘግቼ በናፍቆት ልቀጣበት በሬን ዘግቼ በሳምሪ አምሮት ላንባበት በሬን ዘግቼ ውዴ ፍቅሬ ልቧ እንዲራራ ለፈጣሪ ተንበርክኬ ልጸልይበት ውጡልኝ ውጡልኝ They've taken Elizabeth. Welcome aboard the Black Pearl. We must save her. Where do we start? Hello, Admiti. አዳምና ሳምሪ እሳትና ጭድ አይገልጻቸውም እየተባሉ ነው ይሁልሻልሚ ትንሽ ቆየት ብለሽ ደግሞ ትመጪና ቁጭትሽን ትወጫለሽ ምን አባቱ ከስሻል እኔ ዋስሆንሻለሁ
እኮ አስተምርሽ አስተምርሽማ መፈንገል የለብሽም አልሚዬ እኔ አንቺ ውለት አለብኝ ሁሌም ከጎንሽ ነኝ ሳቢ ያለው አየሽው አጅሬውን ልጥጥ ብሎ ፊልሙን ሲለጥጥ ገሩ የዋዛ ልጥጥ ብለ ፊልምህን እየለጠጥክ ነው በእናት ምን ነው አዳም ደና አይደለም እንዴ አይደለም ማለቴ ነው አቤት አቤት አዳም እንዴት እንደሚወድህ ብታይ ገድሉ ማለት ወንድሜ ስጋዬ ጓደኛዬ ወዘተ ነው ሲለን ነበር አውቃለሁ ባክሽ አይደለ ታሴ ታሴ ይሙት ሁለቷን ነው ወበስ ጣፋጭ ዋሽቶ ማስታረቅ ማለት ይሄ ነው ምንድነው በጆሮ አምታሽቋሽቁላት እንዴ አዳም ምን ሆኗል አየሽው ለጓደኛው ድንግጥ ሲል እኮ ገድሉማ ከልቡ የፍቅር ሰው እንደሆነ እኮ በደንብ አቃለሁ እጭ ጣፋጭ ደሞ ለካ ስለ ፍቅር አታውቂም በጣሴ ሞት ኦ ሎርድ ገድሉ ከልቡ የፍቅር ሰው ነው በማለቱ አሳሳተች አልወጣኝም አልወጣኝም ጣሴ እባክህ ይድሩ ጓደኝነታችን ይሻላል አዳም ስለኔ የሚያወራውን ይዘ ስለ ፍቅር ማውቅ አውሪ አታድርገኝ እሺ እኔ ምን አባቴ ልሁን በጣሴ ሞት ጣፋጭ አየሽልኝ አረ ሁለቱም ስፖንዳ ላይ እንዳለች ፒካታ በነገር ድንጋይ እየተቀባበሉ ሲያሾሩኝ አየሽልኝ አረ ቆይ ቆይ ፒካታ ምንድነው ጣሴ ፒካታማ ሁለት ተፈካካሪዎች ከግራና ከቀኝ የሚጠልዟት የራሷ መሆን ያልቻለች ምስኪን ቢጤናት ቆይ ጣሴም ተማርራለ ገድሉም ተማርራለ አዳምም ያማርራል እሺ ችግሩ ምንድነው ሁለቱም እጅግ አስቸጋሪዎች ናቸው ጣፋጭ አንቺና እኔ እንዳቅማችን ቤት ተከራይተን ቡታጋዝ የሻይ ጀበና ትሪ ገዝተን እሱ ለጊዜው ተወቀ አሁን ጣሴ ለምንድነው ምቶ ከነዚህ ሰዎች ገላግኝ እንጂ ጣፋጭ እየሰማሽ አይደል እንዴ እንዴ ያን የመሰለ ሳቅና ጨዋታ የሞላበት ቤት አሁን እንደዚህ ሁን በእናታችሁ ሁለቱም የነገር ሱናሚ ናቸው ምን አልክ ጣሴ እኔ የነገር ሱናሚ ጣሴ አዳም ሆን ብሎ ከእስራኤል አፈናቀለኝ የማስጠንቀቂያ ደብዳቤ ሲጽፍብኝ ዝም ባልኩ እኔ የነገር ሱናሚ ጣሴ ግድ የለም ጣሴ ቆይ ግን ተጣላችሁት በቺክ ምናምን ምናምን ነው የሚባለው እውነት ነው ገድሉ ማን ነው ያለው ማን ነው ምን አይነት ወረኛ ነው እንደዚህ ያለሽ ባክሽ አረ ይሄንን የነገረኝ ጣፋጭ ይሄንን ያወራልኝ ሰው በጣም ወረኛ ቢሆን ነው እንጂ ገድሉና አዳም ናቸው በሴት የሚጣሉት ምን ማለትሽ ነው አይ ጥላቸው በሴት ይመስለኛል ብሎ ነው የነገረኝ እኮ ወረኛ በይው እሺ ወረኛ ኦ ሎርድ አዳም እኮ ለኔ ወንድሜ ነው ክፉና ደግ አብረን ያሳለፍን ወንድሜ ነው እኮ እንደዚህ የተዋደዳችሁ መጣላት የለባችሁ እጭ ሁለቱም እኮ ብሶታቸውን ሲያጋሩ ደግሞ ያሳዝናሉ ገድሉ አንተ እሺ ካልክ አንድ አሪፍ ሀሳብ አለኝ ሰላምም ያወርድልህ ንገሪኝ ጣፋጭ እሺ ንገሪኝ ለሰላም ሲባል የማልከፍለው የለም ይኸው ጣሴ ምስክሬ ነው አዎ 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 ጣሴ ይሙት ለዚያውም ከነ ቫቱ ነው የሚከፍለው ጣሴ እሺ አሁን በዚህ ሰዓት ይሾፋል ምን ላድርግ ጣፋጭ ድንገት ቃላቶች እያመለጡኝ እኮ ነው የማውራው እኔ እኮ ምን ቆይ ጣፋጭ እስቲ አለኝ ያልሽውን ሰላም የሚያወርድ ሀሳብ ንገርኛ ምንድን ነው እሺ ለምን አንተ አሁን ከእኛ ጋር ሄደህ ይቅርታ አትጠይቀው እሺ እኔ ከቃላችሁ አልወጣም እሺ አዎ ወንድሜ ስለው ያጠቃኝ እሱ ቢሆንም ለሰላም ስል ግን በድለኸኛልና ይቅርታ አድርግልኝ ይለዋሉ እንዴት በድለኸኛልና ይቅርታ አድርግልኝ ብሎማ ሰላም የለም አንተ እኮ ልብህ ውስጥ ክፋት የሌለብህ ሰው እንደሆንክ ታስታውቃለህ ጣፋጭ አንቺ እንዴት ነው እንዴ ገድሉ ራሱ እርግጠኛ በማይሆንበት ልቡ እንደዚህ የምትተማመኝ ኦ ሎርድ አንተ እኔ ነኝ በልቤ እርግጠኛ ማለው ነው እሺ አንተ ሁን ጣፋጭ ግን ለምን ዘለሽ የገድሉ ልብ ላይ ትንጠለጥያለሽ ገባኝ ቅናት ምናምን ምናምን መሆኑ ነው እንዴ ጣሴ የሙት ቅናት አይደለም አረ ቅናት አይደለም ብቀና በገድሉ ቀና አለው እንዴ ይገርማል ቅናት ያምርብሃል ይኸው እጅ ነጣ ባይገርምሽ ቅናት አላውቅልሽ ይኸው እጅሽን ኦ ሎርድ እንደ ሁለታችሁ ትዳር ይዛችሁ እንዴት እንደምትኖሩ ባየው እንደዚህ ነው እንደዚህ ነው አስተካክለኝ ጣሰው ቀልድና ምርን ማውቃቃተኛውንስ
بشي قرلو اندازي سلامة اين زمتلال او لورد طافاج وي ادم تتقرى وي ادم طافاج ايه باكش راس متات چنكت دبرت وزتا نقلو يميت البنا تافي لينيون وي ادم يوازا فلالهالو لزيون بدكي كانوا تاسي يموت ادم كو بولايت تافي لينيونيني አሴ ኮነ ደና ጀመርነው ቁም ነገር ያስቀየስኩ ምን አድርጌ በጣሴ ሞት ገድሉ አዳምን ይቅርታ ጠይቆ ሰላም ሊያወርድ ሊስማማ ሲል አንተ አይደለ በገድሉ ልብ እርግጠኛ ሆነሽ ምናምን ብለ ያስቀየስኩ ጣፋጭ አሁንም ቢሆን በድለኛልና ይቅርታ አድርግልኝ በሚባለው ቋንቋ ሰላም አይወርድ እንዴ ሰውየው እኮ አዳም ነው እሺ ገድሉ በቃ ለኔ ብለ አስቀየም ይሃለው ወንድሜ ይቅርታ አድርግልኝ ምናምን በለና ፒስ እናውርድ ماشي جن لانشي بيجي نوشي لانشي بيجي بات آسي موت من دنو غرلو لاني بلا لانشي بيجي بلو عماريني تاو نان تساواج اندال تلاشو تاو تاسي انجتنا وقالوكو چاكنو ماني ناي تلاشو تافاج انجي كنين ديترو تاسو راسو ارغت انيا بمايون بات انجتو يمت تمامنيو بات آسي موت او لورد እኔ ነኝ ባንጀት እርግጠኛ የማልሆ ነው ወይርስ በርስ ቆርጥ መተደረርጎ መበላላት ጣፋጭ ወይኔ ጉዴ ወዬ ኤማን ልምጣ አንተን አልፈለኩማ ጣሰው ለኔ የሰላም የጥሰትና በክፉ ቀናት የማይደገፉ ሙጃነ ታንኪ ዋዳም አዳም ልምጣ አው ማንንም ሳታስከቲ ብቅበይ ጣፋጭ ገሉ ተነስበሩ እንደተከፈተ ተንደርድረ ኩልበቱ ላይደቀ ኦ ሎርድ ኦ ሎርድ ይቅርታ ጠይቀዋለሁ እንጂ ያደ መግር ላይል ማልወድቅም እንዴ ለሰላም ሲባል እኮ ነው ገሉ ጣሴ ይሙት ለሰላም ሲባል እኔ የቀኝ እግሩ ላይ አንቺ የግራ እግሩ ላይ እንወድቃለን ገሉ ብቻ አንተ በድያለሁ ይቅርታ አድርግልኝ በለው እሺ ከቃላቹ አልወጣም እኔ ጣፋጭ እየመጣው ነው ምንድነው? ይሄው ጣፋጭ አንነሳ ጣፋጭ ተነሽ ከሌለ ተነሽ አንነሳ ታሴ ተነስ አዳም ባከ በድያለው ይቅርታ አድርግልኝ ባከ አጅሬው ደሞ ሌላ ምን ጥቃት ቀመመልኝ ይሆን እንደጋሽ ከበደ ሚካኤል ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብለ ታገስ አው አዳም ባከ በቤታችን እንደ ድሮ ሰላም ይውረድ ይቅርታውን ተቀበለው ባከ አዳም በድያለው ይቅርታ አድርግልኝ ባከ ይቅርታ አድርግልኝ ይያልኩ ኮን ወንድም ያዳም ባክነ ባክ እንብያልኳ ተነቃቅተናላ በይቅርታ የተበደለው ተንኮልህ ይገባኛልላ አዳም እንደዚህ ግር ላይ ድፍት ብለን ስለምን አናሳዝነም በጥራሽ በጣሴ ሞት እኔና ጮኛዬ ጣፋጭ ለሰላም ብለን እግር ላይ ስንደፋ አናሳዝነም ጮኛዬ አንተ ሳመረርክ እንዴ ጣፋጭ እኮ ነፍስ ነሽ በጣሴ ሞት ጣሴ በእናት አትረብሸኝ ባከ አዳም ይቅርታዬን ተቀበለኝ ባከ ነሽ እሺ በለኝ ይቅርታ በሽሙጥ በተንኮል በመሰሪነት ወዘተ መርዝ የተላሰች ውሸት እንደሆነች ከነቃውስ ኦ ሎርድ ኦ ሎርድ ዲ ቆይ ግን እኔ ምን በደልኩ እስቲ በደል ገደቡን ጥሶ እንደ በልግ ትል ሲፈላ ምን በደልኩ ይባላል አለ የሼክስፒር ልዑል አምሌት አሴ ይሙት ቤስት ጣፋጭና ጣሰው ተነሱ አልኩ ተነሱ ባካችሁ እናንተ ሰዎች እሺ ካላልከን አንነሳ ጣፋጭ ተነሽ አልነሳ ምን ያዳም አልነሳ ጣሰው ባልና ሚስት ካንድ ወንዝ ይቀዳል የሚባለው እውነት ነው ለሰላም ብለን ያዳምን አንድ እግር ተከፋፍለን ድፍታል ነው አይዞ ጣሰው ሰማይ ቤት እናገኘዋለን ቆይ አንተ ወድለኝ ይቅርታ አስጠይቀ እንቢ ስትለኝ አታፍረም አዳም ገድሉ ያራራ ልጆች ከነቁ አይገደዱም ሲባል አልሰማህ መሰለኝ ጣሴ ይሙት እኔ ሰምቻለሁ አቦ ከነቁ አይገደዱም ፈድ ይበሉ ጣሴ ግን የሆንክ ማፊያ ሳትሆን አትቀርም ይሄው እኔ ጨዋ ነኝ ወይ ዛሬ የኔ ንግር የምታረው የምትምለው አረባካችሁ ተነሱናን ሰዎች እኔ ወገቤን ያማመኝ ነው ልነሳ ነው ጣፋጭ እሺ ካላልከኝ አዳም አይስወር አልነሳ ከገርሉ ጋር ታረክ ከመትሉኝ አንገቱስ ሸምቀቆ አስገባልኝ ብትሉኝ ይሻለኛል እሺ በቃ አንገትን ሸምቀቆ ገመድ ውስጥ ካላስገባ አንነሳ ምን አልክ ታዘው ለገርሉ ይቅርታ አድርግለት ማለት ነው በጣሴ ሞት
ወይኔ ጉዴ የሳምሪ ወንድ እንደወለ ተነሽ ተነሽ እናንሹ ጣፋጭ ፈጥነሽ አንሹ እሺ እኔ እንድነሳመ የግድ ሰው ሊደውልልኝ ያስፈልጋል እንዴ ሃሎ ሃይ ጣፋጭ ደህና ነሽ ደህና ነኝ ሳምሪ እንዴት ናት በውስጥ አለሁ አለሁ ደህና ነኝ ሳምሪ እንዴት ናት ሳምሪ አጠገቧ እንድትሆኝላት ትፈልጋለች እባክሽ ቶሎ ነይ ላት መጣሁ መጣለሁ ቀላል መጣልሻለሁ ወይ በላት ምን አለሽ ጣፋጭ ሳምሪ በጠና ታማለች ተነስተሽ ሸኝኝ ወይኔ ወይኔ ፍቅሬ ሳምሪ እኔ ልሰቃይልሽ ፍቅሬ አበባዬ ፍቅሬ አበባዬ ፍቅሬ ፍቅሬ አበባዬ ፍቅሬ አበባዬ እኔ ልታበብልሽ እኔ ቀንበጥ እባካችሁ ሸኙኝ ጓደኛዬ ሳምሪ ወይኔ እቴን ኦ ሎርድ ኦ ሎርድ የወንድሜ ጮኛ ሳምሪ የምን ሆነች ወይኔ ሳምሪ ፍቅሬ ሳምሪ ውዴ ሳምሪ ሙሽራዬ ኧረ በጣሴ ሞት እንዴ ያለቀስክ አታሟርትባት አዳም አንቺ የኔ መቤት ብያት የነበረ አንተ የኔ ጌታ አንተ የኔ ጌታ ብላኝ የነበረ አንቺ የኔ መቤት ይመስላል ዘላለም ጣሴ ይሙት አንጀቴን በላው እምባዬ ወረደ ልቤን አቃጠለው ልቤ ተነደለ የሰቀቀን ሰዓት አካሌን ሲያነደው ደሜ ገነፈለ ፍቅሬ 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 መቤቴ ፍቅሬ መቤቴ ፍቅሬ መቤቴ ፍቅሬ ፍቅሬ ሙሽራ ፍቅሬ ሙሽራዬ ፍቅሬ ሙሽራዬ ሙሽራዬ ፍቅሬ ፍቅሬ ያለኝ ተይ ፍቅሬ ያለኝ ተይ ፍቅሬ ያለኝ ተይ እምባዬ ወረደ እንግዲህ ይበቃል ይቅር ይቅር ይበቃል በድካምም መድከም በሐሳብም ሐሳብ አለ ባዘን ሐዘን ብለህ የገጠምከው ለካ ለኔ ነበር ጋሽ ገብረ ክርስቶስ ሄጃለሁ ቤተሰቦቹ አያሉትን ይበሉ አብረን ነው ምን ሄደው ጣፋጭ ከዚህ በላይ አይማን ሳላይ መቆየት አልችልም ኦ ሎርድ ጣሴ ዝም ትላለ እንዴ እኛ ምን ከተላችሁ እንጂ አንተ ሰውዬ እንደ መጥፎ እርግማን አትከተለኝ ዞር በልልኝ ከላይ ላይ ተነቀልልኝ ዞር በል ወዘተ ተመስገን ውይ ሳምሪዬ እንደዚህ በሰላም አገኝሻለሁ ብዬ አላሰብኩም ነበር አስደነገጥኩሽ አይደል በተለይ አዳም የዋዛ ያለቅሳል መሰለሽ ሳምሪ ውይ ውይ ሲያሳዝን ሲያሳዝን ወንድም ጋሼ ስለ ይዘሩ አልማዝ ሰምቶ እብድ ሆኗል አልኩሽ ማነገረው በጣም የቅርብ ጓደኛ ይነገረኝ አለ ወይኔ ሰላም ይወርዳል ብለን ስንጠብቅ ጭራሽ ነገሩ ተፋፍሟል በእኛ በጣም ጣፋጭ ወንድም ጋሼ እብድ ሆኗል አይገልጸው ወይኔ ጉዴ አዳም ራሱን እንዳያጠፋ ብቻ አዳምን አታውቂውም ማለት ነው ጣፋጭ ቀላል አውቀዋለሁ እያለቀሰ ብቅ ስቅ ስቅ እያለ እመቤቴ ፍቅሬ እመቤቴ ፍቅሬ እመቤቴ ፍቅሬ ፍቅሬ ሙሽራዬ ፍቅሬ ሙሽራዬ ፍቅሬ ሙሽራዬ ምናምን ምናምን እያለ ሲያለቅስ ቀላል ያሳዝናል አይሽ ጣፋጭ አዳም እየዋሸም እውነተኛ ሰው የመምሰል ጥበብ አለው አልገባኝም በቃ የሆነ አፍዛ ደንግዝ ነገር አለው አንቺ ግን ከምር አዳምን ጠላሹ ብታምኝኝም ባታምኝኝም አንድ ቀን እንኳን አብሬው ሻው እየጠጣው እንኳን አይመስለኝም እውነትሽ ነው እህቴ ጣፋጭ ነች እንደሱ ከሆነ ማለንገርሽ ምኑ ቀደም ወደ አንቺ ስመጣ አዳም ሆዬ እያለቀሰ ይሸኘኛል ከዚያ እንደሚያፈቅርሽ ይነግርሻል እቴ ነው አረ ይቅር ይበልሽ እሺ አንቺ አዳም በጣም ጨዋ ሰው እኮ ነው እሺ ሲሸኘኝ ሳምሪን እንደምወዳት ንገሪያት ብሏል እቴ ነው አይደለም እልሽ ስሚኝ ታክሲ አስይዞኝ እያለቀሰ ሳምሪን ሳሚልኝ አይንሽን እንዳይ ብቻ ፍቃጅልኝ ብሎሻል በይልኝ ብሎኝ ገና ዞር ሲል የሆነች ላዳ ከኋላው ስትንደረደር መጣ ገጭታ ተዘረፈ ወይኔ ወይኔ አዳም ከዚያስ ባባይሽቱ ሞት ከዚያ ሰደም ነው በቃ ከተሳፈርኩበት ወርጄ እየጮክ ከሰውሽ ከገጨው ላዳ ውስጥ አስገብታ ወደ ከመና ቦታ ልንወስደው ስንል አሪዞት ምን ይለኛል መሰለሽ አቤት ፈጣሪ ጣሪዞት ምን አለ እባክሽ ንገሪኝ ጣፋጭ ፋብሪ ጋይዝ እንደምወዳት ነገርያት አይንሽን እንደራበኝ ሞትኩ እወድሻለሁ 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 ምናምን ምናምን ወይኔ አዳምዬ ወይኔ አዳምዬ
እኔ መቻዬ የመኪና አደጋ እንደሚገጥመው አወቁ። እስቲ አሁን እስቲ ማን ነው እንደዚህ ደሙ እየፈሰሰ ሳምሪ ጋር ሂጅላት ግዴ ለሚጅላት ሚላለሽ አለ ደሙ። እንደሚወደኝም ማውቀ ነበር እኮ ቀላል ይወድሽ ነበር ሳምሪ። እናስ ቀድሞ አልማዝ ለሚሏ ሴትዮን ነግሮኝ ቢሆን ኖሮ እኮ ሲተናፋፍቀንም አንተጣጣም ነበር እኮ። ወይ አዳም ሳምሪ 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 እንዳልክ መኪና ወጣብን አረፍኩ። ወይ ወንድሜ ወይ ወንድሜ ወይ ቆይ ምን ታፈጭ ቆይ ልንገርሽ ግን ለህይወት ወይ የሚያሰጋ ይመስልሽ እንዴ? ሳምሪ በጣም ብዙ ነው ደም ነው የፈሰሰው። ሆስፒታል ሳይደርስ ትንፋሹ ግጥም ልትል ትችላለች። የኔ ትንፋሽ ግጥም ይበልልኝ ነው። ወይ እኔ ሳምሪ ቀላል የዘላለም ጸጸት ውስጥ ወደቅሽ። አይንሽ ራበኝ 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 እንዳለ ልቡ ጸጣል። የኔ ልብ ጸጥ ይበል የኔ ደንጋጣ የኔ የፍቅር መታተኛ። ወይኔ አዳይ እባክሽ አዳሚ ፍቅር መታተኛ በጣም ነው። ስሙኝ እኮ አይጠግብም ነበር አቅፎኝ እኮ አይጠግብም ነበር ታፋጭ የፍቅር መታተኛ። ያ ቀዥቃዣ ሾፌር በፓራውልቱ መጥቶ ገላገለው። ቁጫርኩት ምን ቁጫርኩት ታፋጭ ተነስቼ ሊሄደው እንጂ ታፋጭ አስክሬኑን እንኳን ሊያው በእናት አንቺ ናፍቆሽ ነበር እንደ ሳምሪዬ። ታፋጭ ልክ ግሬና እንደ ቤተኛ ያዘው እንጂ ያዳም ናፍቆት ያዛብደኝ ደርሶ ነበር እኮ። የዋዛ ተመቻችታችሁ ነበር በእናትሽ በጣም እንጂ ያጋሎ። ውይ ማን ነው ወንድም ጋሽ ቦንና መኪና ባደረሰን። ግቡ ባካችሁ። ውይ ባህላችን እንዳልሆነ እያወቅኩ ነው ቤታችሁን የደፈርኩት። ምን ባባ እየሸቱ ሞት የመኪና አደጋ ደረሰበት ያልሽኝ ውሸትሽን ነበር ማለት ነው ጣፋጭ? እናንተ የዋዛ ትዋደዳላችሁ ባክሽ ሮጠሽ ተጠምጠሚበት። ሳምሪ የኔን እውነት ሀቅ ማስረጃ ወዘተ ሳሰሚ ጠፋሽ። አዳም ከቤቴ አሁን ውጣልኝ። ሳምሪን አፍቀሽኛል። ርበሽኛል ርበሽኛል ርበሽኛል። ውጣልኝ አልኩ እኮ ውጣልኝ። አንዴ እጅሽን እንኳን በእጄ ልንካው ሳምሪ። አልወጣም ካልክ ጥሩ ጥሩ። የት ነው የምትደውይው? ሄሎ ወንድም ጋሽ፣ ይኸውልህ አዳም ቤት ድረስ ሰተት ብሎ መጥቶ ሊያንቀኝ ነው። ኧረ እኔ አላንቅሽም፣ በቃ ሄጃለሁ ሄጃለሁ ሄጃለሁ።